سلام دنا استلين بملاو علم يمتغنيو يتوددعچو يا امارا ميديا ماكل تكتاتيو كملاو علم ياسباسبناچون ليلتو يونالو ياناچو زيناچو يقربلو زيناچو غارا برهانو سيلين በደቡብ ጎንደር ዳራ ሙሲት ያገዛዝ ጦር ከባድ ኪሳራ ማስተናገዱ ተገለጸ። በደቡብ ጎንደር ዞን በዳራ ሙሲት በተደረገ ውጊያ ያገዛዙ ሰራዊት ከባድ ኪሳራ ማስተናገዱ ተሰምቷል። በትላንትናው ዕለት ከቀኑ 9 ሰዓት ጀምሮ በደቡብ ጎንደር ዳራ ሙሲት ሐሙሲት ከተማ እንዲሁም የወርዳው መከመጫ ቦነቹ አንበሳሜ ከተማ አርብ ገበያ ሰኔ ማርያምና ጓዚዮን ከፍተኛ ውጊያ ሲካሄድ ነበርና በውጊያው ያገዛዝ ጦር አድማ በተና የፖሊስና የሚሊሻ አባላት አብዛኞቹ ሲደመሰሱ የተወሰኑት ደግሞ ተማርከዋል። በውጊያው ከ16 በላይ ያገዛዝ ወታደሮች እጅ ሰጡና የቡድንና የነፍስ ወከፍ መሳሪያ ተማረከ ሲሆን ከዚህም ውስጥ 19 ጥቁር ክላሽ፣ 2 ስናይፐርና 1 ብሬን የጣናው ገላውዲዮስ ሻለቃ ፋኖ አባላት ማርከዋል። ለሊቱን አርብ ገበያ ከተማ ላይ የሰፈረውን የኢብራሂሙ ጁላ ወታደርን ከተማውን ለቆ እንዲወጣ ማድረግ ይቻለው ሲሆን ከአንድ ሻለቃ በላይ እዛው መደምሰሳቸው ታውቋል። በውጊያው 43 ገደማ የሚሊሻ የፖሊስና የአድማ ብተና አባላት በፋኖ ሽፋን ወጥተው ፋኖን ተቀላቅለዋል። በተደረገው ከፍተኛ ውጊያ ያገዛዙ ስርዓትን በማጽዳት ሐሙሲት አንበሳሜ ሰኔ ማርያምና ገላውዲዮስን በፋኖ ቁጥጥር ስር መግባት ችለዋል። በወሎ ሁለት ቦታዎች በተደረገው ውጊያ ፋኖ ድል ማድረጉ ተገለጸ። በወሎ ግራና በተደረገው ውጊያ የምስራቅ አማራ ፋኖ ድል ያደረገና በአገዛዙ ጦር ላይ ከፍተኛ ጉዳት የደረሰ መሆኑን ታውቋል። በተደረገው ውጊያ የምስራቅ አማራ ፋኖ ድል አስመዝግቦ ለሰዓታት ግራናን ከአገዛዙ ነጻ አድርጎ እንደነበረ ፋኖ ሲሳይ ገልጿል ሲል ኤቢሲ ዘግቧል። በተመሳሳይ የወሎ እዝ ልጅ ያሱ ክፍለ ጦር በግሸን በኩል ተለያየን በተባለ አካባቢ ባደረገው የደፈጣ ጥቃት ድል ማድረጉ ታውቋል። በውጊያው ላይ ያገዛዙ ሰራዊት ከባድ መሳሪያዎችን በመጠቀም ጥቃት ቢከፍትም የወሎ ፋኖች ባደረጉት ተጋድሎ የአገዛዙ ጦር ላይ ከፍተኛ ጉዳት እንደደረሰም ታውቋል። ሰላም ወደ ሁለት ቦታ ላይ ውጊያ ነበረ። ቀን ሙሉ ውጊያ ነበረበት። በዚህ በኢራን ፋጂናው ሊባራ አካባቢ ላይ እዛ ቦታ ላይ ሙሳ ጋራት ከፍተኛ ውጊያ እያደረጉ ነበረ። በዚህ በጊሸን ተለያየ አካባቢ በለበ ተለያየ እዚያ ሊባ በዛ ጉዳይ ጉሮ ወንዶዝን ገበ የልጅያሱ ክፍለጦር ዘጋ ከተጣርገው በተለጠ የተጠቀመ አድርጓል። ሌላው ይኸው በጊራ ነው ጋር በነበረ ነው ጊራ ጋር ዙሪያ ነው ፓንቺ ለመርኮት አካባቢ እዛ ቦታ ላይ ምስራ አማሮች እዛ ቦታ ላይ እንቅስቃሴ እያደረጉ ተላቀ እንቅስቃሴ ለመገደብ ነበረ ስለው እዛ ቦታ ላይ ረጅም ሰዓት ግድ ተደርጓ ያው የተገኙት ነገሮች ሁለቱም ቦታ ላይ አሪፍ ነገሮች ናቸው። አገዛዙ ያቋቋመው ሚስጥራዊ የጸጥታ ኮሚቴ የሚፈጸማቸው ግድያዎች እንዲቆሙ ኦነግ ጠየቀ። የኦሮሞ ነጻነት ግንባር ኦነግ መንግስት ያቋቋመው ሚስጥራዊ የጸጥታ ኮሚቴ ኦሮሚያ ውስጥ ከህግ ውጪ የሚፈጸማቸው ግድያዎች እንዲቆሙና የኮሚቴ አባላት ለፈጸማቸው ተግባራት ተጠያቂ እንዲሆኑ ባወጣው መግለጫ ጠይቋል። ኦነግ ባወጣው መግለጫ እንደገለጸው በመንግስት የተቋቋመው የጸጥታ ኮሚቴ ከህግ ውጪ ግድያ፣ የዘፈቀደ እስራት፣ ሰቃይና ምዝበራ በአብዛኛው የክልሉ ዞኖች እንደቀጠሉ መሆናቸውንም ጠቅሷል። ኦነግ መግለጫውን ለማውጣት መነሻ የሆነው ሮይተርስ በቅርቡ ያጋለጠው ኮርነገኛ ስለተባለውና በመንግስት የተቋቋመው ገዳይ ቡድንን ሪፖርት ተከትሎ መሆኑን በመግለጫው ጠቅሷል። በቅርቡ ሮይተርስ በምርመራ ሪፖርቱ እንዳጋለጠው የጠቅላይ ሚኒስትር አብይ አህመድን ወደ ስልጣን መምጣት ተከትሎ ኮርነገኛ የተባለ የደህንነት ስብስብ መቋቋምና የኮሚቴው ዋና ተግባር መንግስትን የሚቃወሙና ሰላማዊ ሰዎችን ከህግ ውጪ በዘፈቀደ መግደልና ማሰሩን አጋልጦ ነበር። ስለ ቡድኑም የኢሰመኮ ዋና ዳይሬክተር ዶክተር ዳንኤል በቀለ እንደሚያውቁም መናገራቸውን ሮይተርስ በዘገባው ጠቅሷል። ኦነግ በመግለጫው እንዳመለከተው የገዳይ ቡድኑ ስራ ሆን ተብለው በተቀመሩ እቅዶች የሚፈጸሙ መሆኑን ጠቅሶ ድርጊቱን እብደት ሲል ገልጾታል። እነዚህ የሰብአዊ መብት ጥሰቶች በመገናኛ ብዙሃንም ሆነ በሰብአዊ መብት ተሟጋች ድርጅቶች ተገቢውን ሽፋን ያላገኙ ሲሆን ለመላው የኦሮሞና የኢትዮጵያ ህዝብ ድርጊቱን የፈጸመው አካላት በህግ እንዲጠየቁም ጥሪ አቅርቧል። በአማራ ክልል ደብረ ብርሃን ወደ ኦሮሚያ ክልል የተመለሱ ተፈናቃዮች የባሰ ሁኔታ ውስጥ መሆናቸውን ገለጹ።
ከኦሮሚያ ክልል በማንነታቸው ተፈናቅለው በደብረ ብርሃን መጠለያ ካምፕ ውስጥ የነበሩ ተፈናቃዮች ከ15 ቀናት በፊት በመንግስት ግፊት ወደ ኦሮሚያ ክልል ወለጋ ዞኖች እንዲመለሱ የተደረጉ ተፈናቃዮች ከበፊቱ በባሰ ሁኔታ ውስጥ በስቃይ የኖሩ መሆኑን ለአላይን ገልጸዋል። አላይን ያነጋገራቸው ለደህንነታቸው ሲባል ስማቸው እንዳይጠቀስ የጠየቁ ተፈናቃዮች እንደገለጹት ከ15 ቀናት በፊት ከደብረ ብርሃን መጠለያ ጣቢያ ወደ ወለጋ ዞኖች የተመለሱ ተፈናቃይ እንደተናገሩት የኦሮሚያ ክልል ባለስልጣናት መጠለያ ጣቢያችን ድረስ መጥተው አካባቢዎቹ ሰላም ስለሆነ እንመለሳችሁ ሲሉን እሺ ብለን ተመልሰናል ያሉ ሲሆን ወደ ቀያቸው ቢመለሱም ቀድሞ ከነበሩበት ሳይሆን መንግስት ባዘጋጀው መጠለያ ካምፕ ውስጥ እንዲቀመጡ መደረጋቸውን ተናግረዋል። በመጠለያ ካምፕ ውስጥ ከበፊቱ በባሰ ሁኔታ የኖሩ መሆኑንና የሰላም ሁኔታ አስጊ እንደሆነ ገልጸዋል። አላይን በዘገባው እንደገለጸው የመንግስት ባለስልጣናት መሬታቸውን እንነጥቃቸዋለን ብለው እንዳስፈራሯቸው፣ አስተማማኝ ሰላም ከሌለበት ቦታ እንዳስቀመጧቸው መናገራቸውንና የሚጠጣው ውሃ እንኳን የምንቀዳው በሚሊሻ ይጠበቁ ዘገባው የብልጽግናው መንግስትና የትግራይ ጊዜያዊ አስተዳደር መስማማታቸውን የአፍሪካ ህብረት አስታወቀ። የአፍሪካ ህብረት እንዳስታወቀው የብልጽግናው መንግስትና የትግራይ ጊዜያዊ አስተዳደር በፕሪቶሪያ ስምምነት ዙሪያ በሁለት ወራት ውስጥ ተመሳሳይ ግምገማ ለማድረግ መስማማታቸውን ባወጣው መግለጫ አስታውቋል። ህብረቱ ባወጣው መግለጫ በትግራይ ክልል ሰላም፣ ጸጥታና መረጋጋት አጠናክሮ ማስቀጠል ሁለገብ ምክክሮችን ለማድረግ መስማማታቸውን ገልጿል። ሁለቱ ወገኖች የፕሪቶሪያ ስምምነት ለመተግበር ቁርጠኝነታቸውን ማረጋገጣቸውንና ተከታታይ ምክክሮችን ለማድረግ መስማማታቸውንም በመግለጫው ጠቁሟል። የአፍሪካ ህብረት ባዘጋጀው የስምምነቱ አተገባበር ግምገማ ላይ ሁለቱም ወገኖች ስምምነቱን ሙሉ በሙሉ ተግባራዊ ለማድረግ ተጨማሪ ጥረት የሚጠይቁ ጉዳዮችንም መለየታቸው ታውቋል። የስምምነቱ አተገባበር ግምገማ ላይ ከፌዴራል መንግስት፣ ከህወሓት ባለስልጣናትና የህብረቱ አሸማጋይ ቡድን አባላት እንዲሁም ታዛቢዎች ተገኝተዋል። ለዕለቱ ከአማራ ሚዲያ ማዕከል ያዝናቸው ዜናዎች እስካሁኖቹ ነበሩ። ከዜናዎቹ ጋር ብርሃን ንጉሴ ነበርኩኝ። መልካም ቀን።